በሀገራችን ሰዎች በቀላል ነገር አደጋ ሲያጋጥማቸውና ጉዳት ሲደርስባቸው ሞት ያለው ውሃ አንቆት ይሞታል በሚል ሲነገር ይሰማል። ከነገግር ባለፈ ግን ውሃ በመጠጣት ወይም ውሃ አንቆት የሞተ ስለመኖሩ እንብዛም አይሰማም። ከወደ አሜሪካ የተሰማው ጉዳይ ግን ለካ ውሃ መጠጣትም ይገድላል ያስባል ሆኗል። የ35 ዓመቷ አሽሊ ሰመር በኢንዲያና ግዛት በመዝናናት ላይ ሳለች የጠጣችው ውሃ ለሞት ዳርጓታል ነው የሚለን የኦዲቲ ሴንትራል ዘገባ። ሊክ ፍሪማን በተባለው ሐይቅ ከቤተሰቦቿ ጋር የአሜሪካንን የነጻነት በዓል በማክበርና በመዝናናት ላይ ሳለች ድንገት ከፍተኛ ራስ ምታት የተሰማት አሽሊ ሙቀቱንና ራስ ምታቱን ለማስታገስ ስትል ለ20 ደቂቃ ያህል በተከታታይ 16 ብርጭቆ ወይም 2 ሊትር ውሃ ጠጣለች። ውሃውን ከጠጣች በኋላ የተለየ ስሜት ባይሰማትም ከቆይታ በኋላ በቤቷ ውስጥ ራሷን በመሳት ትወድቃለች። በሁኔታው የተደናገጡት ቤተሰቦቿ ወደ ሆስፒታል በወሰዷት ጊዜ አሽሊ በአጭር ጊዜ ውስጥ የጠጣችው ከፍተኛ መጠን ያለው ውሃ በአንጎሏ ላይ እብጠት ማስከተሉን ይሰማሉ። አሽሊ በጠጣችው ከፍተኛ ውሃ መጠን ራሷን ከመሳት አልፋ ለሞት መዳረጓን ነው ሐኪሞቹ ለቤተሰቦቿ ያረዱት። የሟቿ ወንድም ዴቨን ሚለር በሰጡ አስተያየት በ20 ደቂቃ ውስጥ 2 ሊትር ውሃ ጠጥታለች ብለው ሰዎች ሲነግሩን ብንደነግጥም የጠጣችው ውሃ ግን ለሞት ይዳርጋታል ብለን አላሰብንም ነበር ብሏል። ለሰዎችም እህታችን በጠጣችው ውሃ ምክንያት ሞተች ብለው መናገር ግራ አጋቢ ነገር ሆኖብናል በማለት አስተያየቱን ሰጥቷል። በጉዳዩ ዙሪያ ሙያዊ ማብራሪያ የሰጡት በኢንዲያና ዩኒቨርሲቲ የጤና ተመራማሪ ዶክተር አሎክ ሃርዋኒ ባለታሪኳ ላይ የተከሰተው ሞት በሳይንሳዊ ስያሜው በውሃ መመረዝ ተብሎ እንደሚገለጽ አስታውቀው ይህም በቀን የሚያስፈልገንን የውሃ መጠን በአንድ ጊዜ ስንጠቀም የሚከሰት ነው ብለዋል። አሽሊ የጠጣችው የውሃ መጠን በቀን አንድ ጤናማ ሰው ሊጠጣው የሚገባ የውሃ መጠን መሆኑን ገልጸው እሷ ግን በ20 ደቂቃ ብቻ የጠጣችው 2 ሊትር ውሃ በሰውነቷ ውስጥ የሚገኘውን የሶዲየም መጠን በከፍተኛ ሁኔታ በመቀነስ ለሞት እንደዳረጋት አስረድተዋል። ሰዎች በአጭር ደቂቃ ከፍተኛ መጠን ያለው ውሃ በሚጠጡበት ጊዜ የጡንቻ መኮማተር፣ ማቅለሽለሽና የራስ ምታት ስሜት እንደሚሰማቸው አንስተው በሙቀት ቦታም ሆነ በሌሎች አካባቢዎች የሚኖሩ ሰዎች በአንድ ጊዜ ከፍተኛ የሆነ የውሃ መጠን መጠቀም እንደሌለባቸው አሳስበዋል።